ይዤላችሁ የመጣሁት የቸኮሌት ኬክ አሰራር ነው። I hope you enjoy እንደምታረጉት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሂድ። እሺ አሁን ቸኮሌት ኬካችንን ለመስራት የሚያስፈልጉንን ኢንግሪዲየንቶች ነግራችኋለሁ። ፍርኖ ዱቄት ያስፈልገናል፣ ስኳር፣ ወተት፣ ካካኦ ፓውደር፣ ቤኪንግ ፓውደር፣ ቤኪንግ ሶዳ አለኝ እዚህ ጋር ቫኒላ፣ ዘይት እና 2 እንቁላል ያስፈልገናል። መጀመሪያ ዱቄታችንን ሚክስ እናደርጋለን። ፍርኖ ዱቄቱን ከቤኪንግ ፓውደር ከቤኪንግ ሶዳ እና ከካካኦ ፓውደሩ ጋር እናዋህዳለን በማንኪያ መጀመሪያ። ከዛ አንድ ላይ እናነፋዋለን በደንብ እንዲዋሃድልን። እንደዚህ በደንብ ካዋሃድን በኋላ ይሄን ጥግ ላይ እናስቀምጣለን። ሜዠርመንቱን ዲስክሪፕሽን ላይ አስቀምጥላችኋለሁ። አሁን እንቁላላችንን እንለያለን አስኳሉን ከነጩ። እንቁላላችንን እንደዚህ አድርገን ለይተናል። አሁን እንቁላላችንን ነጩን ፓርት ብቻ በደንብ አረፋ እስከሚወጣው ድረስ እንመታዋለን። እንቁላላችንን እንደዚህ አድርጌ መትቻለሁ። ቆንጆ አረፋ ወጥቶልናል። ግዴታ በእጃችሁ መምታት አይጠበቅባችሁም። የዊስኪንግ ማሽን ካላችሁ በሱ መጠቀም ትችላላችሁ። እኔ ግን ዛሬ በእጄ ነው የመታሁትኝ። ቆንጆ አረፋ ወጥቶልኛል። አሁን እንቁላሉን ከአስኳሉን ከነጩ ጋር ቀላቅዬ ደግሞ እንደገና መተዋለሁ። አስኳሉንና ነጩን ፓርት እንደዚህ አድርጌ ቆንጆ አድርጌ መትቻለሁ። አሁን ስኳር ትንሽ ትንሽ እያደረግን እንደገና መተዋለን። ስኳርና እንቁላሉን ከመታ በኋላ ይህን ይመስላል። እንደ ክሬም በቃ አሪፍ ሆኖ ወፍራም ሆኖልኛል። በመቀጠል ዘይት እንጨምራለን። እንቁላልና ዘይታችንን እንደዚህ አድርገን አንድ ላይ አዋህደናል። በመቀጠል ወተት እንጨምራለን። ወተታችን፣ ስኳር፣ እንቁላል እና ዘይታችንን እንደዚህ አድርገን ቀላቅለናል። አሁን የሚቀረን ትንሽ ቫኒላ እንጨምርበታለን። ደስ የሚል ጣዕም ይሰጠዋል። አንድ ማንኪያ ነው ማድረገው እኔ። ቫኒላውን ካዋሃድን በኋላ ይህን ይመስላል። ከለሩ ወደ ቡኒ የተቀየረው በቫኒላው ምክንያት ነው። አሁን ደግሞ ዱቄታችንን ትንሽ ትንሽ እያደረግን እንጨምርና እናዋህደዋለን። ሁል ጊዜ የኬክ ሚክስቸር በምናዋህድበት ጊዜ ሁሌ በአንድ ሳይድ በዚህኛው ሳይድ ከጀመርን ወደ እግራችን ከጀመርን ወደ እግራችን ሁሉ እስከ መጨረሻው ድረስ ማማሰል፣ አለበለዛ ደግሞ በቀኛችን ከጀመርን ወደ ቀኛችን እስከ መጨረሻው ድረስ ማማሰል። ከዚህ በኋላ በመምቻው ለመምታት እጃችን ላይ ስለሚጠነክር እችን ካጸዳን በኋላ ወደ
በጭልፋ ደግሞ እንቀጥላለን። በጭልፋም ግን ሰብ በምናደርግበት ጊዜ በተመሳሳይ ሳይድ ማዋሃድ። ቆንጆ ሆኖ ተዋህዷል። እንዳልጓጎለ በደንብ ቼክ ማድረግ አለብን። የጓጎለ ነገር ያለ መስሎ ከታያችሁ በደንብ አዋህዱት። አሁን ወደ መጋገሪያ እቃችን እንከተዋለን። ሚክስቸራችንን ወደ መጋገሪያ እቃችን ላይ እንከታለን። በ200 ዲግሪ ሴንቲግሬድ ኦቨን ውስጥ አበስለዋለሁ ለ25 ደቂቃ። ከዛ በኋላ እንገናኝ። ከ25 ደቂቃ በኋላ ተመልሼ መጥቻለሁ። ቸኮሌት ኬክ እንግዲህ ይሄንን ይመስላል። ትንሽ አሳምሬ ደግሞ አሳያቸዋለሁ። ኬካችንን እንደዚህ አድርጌ እንግዲህ አሳምሬያለሁ። ከላይ ኑቴላ ነው የቀባሁት። ክሬም ካላችሁ ወይም የተለያየ አይነት ዲኮር ማድረጊያ ማቴሪያሎች ካሏችሁ መጠቀም ትችላላችሁ። እኔ ግን የተጠቀምኩት ኑቴላ ነው ለቸኮሌት ኬክ። ይህን ይመስላል እንግዲህ ቆርጠን ደግሞ እንየው አይደለ? ኬካችን እንደዚህ ሆኖ ቆንጆ ሆኖልናል። የዚህን ኬክ አሰራር ከወደዳችሁት ላይክ፣ ኮሜንት እና ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።